በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ናፍቆት የናጠን የገዘፈኝ ክንፋውጥ ተበረር በላያ ሲለኝ መንገዱን የማላውቅ ያላ ሙሳፊር ማን መጥቶ ያድርሰኝ ወደ አንተ ሰፈር? ማን መጥቶ ያድርሰኝ ወደ አንተ ሰፈር? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? ክፍተቴ አይሏል ምክር ጎሎብኝ ልሳን ናፍቆኛል የሚያስታውሰኝ የአይኔ ማረፊያ የት ይሆን ያለኸው? በአላህ መንገድ ላይ የተገናኘ ነው። በአላህ መንገድ ላይ የተገናኘ ነው። በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? የኔ አማካሪ ምስጢር ጠባቂ አኼራ አስታዋሽ ምክር ተናፋቂ አትለይ ከጎኔ ባክ አትራቀኝ። ወድቄ ቀራለሁ የለም ያነሳኝ። ወድቄ ቀራለሁ የለም ያነሳኝ። በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ?